ኦኬ ስታንድ 999 መሰላል እናደርጋለን። ከዛ የሚቀጥለው ላይ መሰላል እያደረግን እንቀጥላለን ማለት ነው። ምክንያቱም አሁን ቴሌ በርካታ አገልግሎቶች ስለሰጠ አሁንም መልሰን የረጅምና ያልተገደበ ፕሪሚየም አገልግሎት ስለሚል አሁን መሰላል እናደርጋለን። ከዛ በኋላ ሰባተኛው ላይ ተጨማሪ አገልግሎት የሚል ይወጣልናል ማለት ነው። ስለዚህ ሰባተኛውን እሱን እናስገባለን ማለት ነው። ኦኬ ሰባተኛው ላይ እንሄዳለን። ከዛ ውስጥ ምን የሚላል አካውንተውን ያጋሩ የሚላለ ሶስተኛው ላይ እሱ ሶስት እንመርጣለን። ከዛ ለመመዝገብ ከሆነ አንድ እናርጋል። ከዛ ሁለት አንድ ካደረግን በኋላ ወደ ሁለት ተጋሪ ለማካተት እና ከዛ የምንፈልገውን ሰው ስልክ ቁጥር እንጽፋለን ማለት ነው። ለምሳሌ በእኔ ስልክ እንዲጋራ ምክንያት 0909102053 ቢል እሱን ቁጥር እዚህ እሞላለታለን። ከዛ በኋላ ማንኛውም ሰው በዚህ ገብቶ መጋራት ይችላል ማለት ነው፣ ሳንቲም። ስለዚህ በዚህ መንገድ መጋራት ትችላላችሁ። በቃ ልክ እንደምታዩት እንደዚህ ብሎ ያልቃል።